አሸናፊ የሚባል ሰው ያለው ከሻው ሳፋ ያለው አው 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 ብዙ ጊዜ ሸሚዝና ቲሸርት ሲያረጋል በብዛት ልሙጥ ደሞ ቲሸርት ያደርጋል እነት ነው አንዱ ለሶስት አራት አራት ፋሚሊ ያለው ሁለት ልጆች ያለው አንድ ባለቤቱ ነው ያለው አንድ ሱ ነው ያለው አንድ ስራ የሚያግዛቸው ሌላ ሰው ያለው አላው በቅርብ የገባች አለች አቢ ማን ነው አቢ የሱ ልጅ አቢ ጮጬ ልጅ ያለው አቢ አቡቹ ምናምን አቢ አቢቹ በለጡ የሚለው ቃል በኦሮምኛ ምንድነው ጫልቱ ጫልቱ ማናት አክስታችን ልጅ ነው የኔ ያለችው ሷ እዚህ ብሾፍቱ ነው ሙሉ ምናምን የምትባል ሴት ያለ ዘመድ አለ የሩቅ ዘመድ ነው እናታችሁ ጋር የምትመጣ ሴት የነበረች ነሽ ቢሮ አዎ አዎ አሸናፊ የሚባል ሰው ያለው ከቀደም ጀምሮና የማ ፋሚሊ ነው እጁን ከፍ አድርጎ ያሳይ ማን ነው አሸናፊ ሌላ ቦታ ነው ያለው እ ድሬዳዋ ነው ሌላ ሀገር ነው ያለው ድሬዳዋ ኑ ልጸልይላችሁ እሺ አሸናፊን አየሁትኝ አሸናፊን ሳይው በጣም ሲጥር በጣም ሲለፋ አየሁኝ እነት ነው በጣም ዋጋ ሲከፍል አየሁ እነት ነው እነት ነው ግና ብዙ ጊዜ ራሱን መለወጥ ይፈልጋል በጣም ደሞ የሚገርመው ታገኙታላችሁ አይደል አዎ የሚገርመው አንድ ጣላት በጣም ከመኪና ጋር በተያዘ አደጋ ሊያደርግበት ሲፈልግ ለሲፈልግ አየሁ በደንብ ስሙ እሱ ደግሞ በጣም በመኪና መባረክ ይፈልጋል ፐርሰናል እነት ነው መኪና መግዛት በጣም ይፈልጋል እነት ነው የሚፈልገው ደግሞ የቢዝነስ የስራ መኪና ነው እነት ነው እ እነት ነው አንደኛ የሞት አዋጅ ይገለበጥለታል አሜን የሞት አዋጅ ይገለበጥለታል አሜን አሜን ሃሌሉያ አኔ ላቆም ስል ነው አታቆም ያለኝ መንፈስ ቅዱስ የሞት አዋጅ ከላዩ ላይ ሲነሳይ አሜን አሜን ሁለተኛ በሚገርም የመኪና የንግድ መኪና ሲገዛ ያለው አሜን ኢየሱስ ጌታ ነው አሜን ትከሻው ሳፋ ያለ ነው ማ አው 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 ትከሻው ሳፋ ያለ ብዙ ጊዜ ሸሚዝና ቲሸርት ሲያረጋ ያለ ቲሸርት ደግሞ እንደዚህ እንደኔ አይነት ስትራይፕ ያለበት ምናም እንደዚህ ስኩዌር ስኩዌር ይወዳል በጣም ከዛ ደግሞ እንደገና ኢየሱስ ጌታ ነው በብዛት ልሙጥ ደግሞ ቲሸርት ያደርጋል እነት ነው በቤት ሲሆን ምናም አው አንድ ሁለት ሶስት ፋሚሊ ያለው እነሱ ቤት አንዱ ለሶስት አራት አራት ነው አራት ፋሚሊ ያለው አው አው አራት ፋሚሊ ያለው አራት ናቸው ሁለት ልጆች ያለው አው አንድ ባለቤቱ ነው ያለው አው አንድ ሱ ነው ያለው አንድ ስራ የሚያግዛቸው ሌላ ሰው ያለው አላው አሁን በቅርብ የገባች አለች እግዚአብሔር አምላክ ማራቦሳ ታካይ ለተምብ አሜን በጌታ በኢየሱስም ዛሬ መፈታት ይሆናል አሜን በየው እግዚአብሔር ነጻ ማውጣትን ሲያደርጋይ አሜን አሜን ሃሌሉያ እሚገርማችሁ አሜን የእሱ ሌክቸራር ሄዳችሁ ታቃላችሁ አናቀ ካላወቃችሁማ በቃ እኔ ብቻ ካወቅኩም ነው ያረጋል እሚገርማችሁ እሱ ስራ ሰርቶ ከመወጣበት ፊለፊት ትልቅ የሰፊ አስፋልት ናዛ አስፋልት ላይ በመኪና አደጋ ሊገጨው የሚፈልግ ከፏል ለጌታ በኢየሱስ እግዚአብሔር አምላክ እዚህ በመገኘታችሁ አሜን ያው መንፈስ እኮ ነው መንፈሱን ዛሬ ጸፍሮታል አሜን እግዚአብሔር የሞትን አዋጅ ከቤተሰባችሁ ላይ አነሷል አሜን ክፉን ከለቀቀዋል አሜን ነጋችሁን ሁሉ ቀይቋል አሜን በጣም የሚያምር መኪና እጁ ላይ ሲገባ አሜን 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 ሁሉ ጊዜ ይመኛል አይሆንም ይመኛል አይሆንም የሱ ጓደኞች ስንት መኪና ይያዙ እነት ነው እነት ነው እግዚአብሔር አምላክ በሩን ከፈተው አሜን ኢየሱስ ጌታ አሜን እኔ ምለው ሙሉ ምናም የምትባለው ማናት ሙሉ ምናም የምትባለው ሴት ያለው ዘመድ አለን የሩቅ ዘመድ ናት ከናንተ እናታቹ ጋር የምትመጣ ሴት የነበረሽ ነሽ ቢሮ አው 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 ማንኛው መርገም ከፋሚሊያቹ ላይ ተሰበረሽ አሜን ቀመር ሁሉ ተሰበረ ሰማይ ተከፈተ አሜን ሴት ይበዛል እናንተ ቤት ሴቶች ናችሁ አዎ አንድ ሱ ብቻ ነው አንድ ሱ ብቻ ነው አዎ አሜን ለኔም ልጸልይልኝ ፈልጋለሁ በደንብ ጸልይልሻለሁ አሜን አንደኛ ስለ ጤንነትሽ ጸልያለሁ ሁለተኛ ስለ በረከት ጸልያለሁ አሜን እሚገርም ቢዝነስ ውስጥ ጌታ ያስገባሻል አሜን እሚገርም ሾፒንግ ንግድ ውስጥ በቃ አሜን ማራሳታካ አሜን አሜን በኢየሱስ መግባት ሆነልሽ በሮችሽ ከዚህ ቀን ጀምሮ ተከፋፈተ አሜን አሜን እይ በለጡ የሚለው ቃል በኦሮምኛ ምንድነው ጫልቱ ጫልቱ ማናት ያክስታችን ልጅ ናት የኔ ያለችው እሷ እዚህ ብሾፍቱ ናት በደንብ ስሙኝ እሱ ያክስታችሁ ልጅ ናት አዎ አሼ ደግሞ እናንተ ወንድም ነው አዎ
እቺ ጫልቱና ኦኬ ጫልቱ ያክስታቹ ልጅ ነቻ የጫልቱ እናትና የናንተ ፋሚሊ ናችሁ እናታችንና እናት የናንተ ፋሚሊ ናችሁ ቤታችሁ ላይ የሚሰራ ማንኛውም ክፉ እግዚአብሔር ሲሰብረው አየው አሜን አሜን ይው ደግሞ ምንድነው ከኢትዮጵያ ውጪ ሚገርም በረከት አሜን የሚመጣለት ሰው ያለው አንድ በል ሁለተኛ ሌላ ሰው ያለው ሌላ ከአገር ከሀገር ውጭ ያሉ ፋሚሊዎችን ያለው እግዚአብሔር አምላክ መለኮታዊ ፈውስ ያደርጋል አሜን ታምራትን ሲያደርጋል አሜን ለሁላችሁም በር ተከፋፈተ አሜን ከዚህ ቀን ቤተሰባችሁ ለሚስክፉ አሜን አሜን እግዚአብሔር ስለናታችሁ ኪዳን ሲል አዲስ ነገር አደረገ አሜን የቤተሰባችሁ ታሪክ ሁሉ ተቀየረ ሰማይ ተከፈተ በኢየሱስም ጸለይኩኝ አሜን እግዚአብሔር ከሞት አስመለጠው አሜን አሜን አስመለጠው አሜን ከሞት አስመለጠው አሜን እግዚአብሔር ነገራችሁ ሁሉ ላይ አሜን አቢ ማን ነው አቢ የሱ ልጅ ልጅ ነው አቢ ጮጬ ልጅ አለው አቢ የሱ ልጅ ነው አሜን ሰይ ኢየሱስ ايه سنت عمتو نو ولت عمتو نو يسو لج كزي كفيلال او كفيلال كفيلال او وكارات عمت يالفال سو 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 ست عمت كتاكل منام منام ابي ابوچو منام ابي ابوچو امين ايو منفس قدوس بيتاچو جبتوال امين اغزابر املاك تاريخاچون قيركوال زمن علي بورا ذاتا كاب بييسوسم قيركوال نغراچون كله قيركوال ሌላ ደሞ አንዲት ሴት አየው ለተምቢ አዎ አዎ ዛሬው ለነሱ ስጸልይ ለተቀመጣችሁት ይሆንላችኋል አሜን መንፈስ ቅዱስ ታሪካችሁን ይቀይራል አሜን ሪቾ የምትባለው ማናት ሪቾ ራሄል ራሄል ተብላም ተራሴ ታያል እዛው እነሱ ቤት ውስጥ ነው ማየው ያሼ ሚስት ፋሚሊ ውስጥ ነው ማየው ሊሆን ይችላል አላቀ ከሷ ጋር ትግባቡ? እንግባባለን ግን አንድ ሀገር አይደለንም ሩቅ ናቸው ብዙ ናቸው እነሱ ቦረናናት አራይልን አያታለው እነሱ ቤት ወይ ጠን ጠይቃታለሁ እግዚአብሔር ነገራቸውን ሁሉ ሲፈታየው አሜን ከዚህ ቀን ጀምሮ ሰማይ ተከፈተ አሜን ነገራቸው ሁሉ ተቀየረ አሜን እኔ ምልሽ በስራ በኩል ይሳካልሽ አሜን እንትንስ ቢኖርሽ ደስ ይልሻል የጻናት ማሳደጊያ አዎ እ አዎ የህፃናት ማሳደጊያ የህፃናት እንደዚህ ህፃናት የትምህርት ኬጂ ምናምን እነጥ ይሁንልኝ እግዚአብሔር ነገርሽን ይፍታ አሜን አሜን በኢየሱስም ይበላቲና ይባረክ አሜን ቤታችሁ በረከት ይግባ አሜን ታምራት ይሁን አሜን የሞት አዋጅ ይለቀቅ አሜን በኢየሱስም ጸለይኩኝ አሜን አሜን አጨብጭቡ ለጌታ ክብር